ጤና ይስጥልን የቦርከና ዩቲዩብ ተከታታዮች፣ የመስከረም 3 ቀን 2015 ዓ ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። በዛሬው ቆይታችን በቅድሚያ ወደ እናንተ የምናደርሳቸው ጉዳዮች መካከል ብልጽግና ፓርቲ ባካሄደው ጠቅላላ ጉባኤ ያስመረጣቸውን የቁጥጥርና ኢንስፔክሽን ኮሚሽን አባላትን ምርጫ ሂደት ተገቢነት በተመለከተ ምርጫ ቦርድ አንድ ማሳሰቢያ አውጥቷል። ይህንን በዝርዝር የምንቃኝ ይሆናል። ህወሓት ዛሬ ማለዳ መስከረም 3 2015 መንግስት በአዲስ የሰው አልባ አውሮፕላን ጥቃት ፈጽሞብኛል ሲል ከሷል። ከዚህ ባሻገር የተለያዩ ዓለም አቀፍ ጉዳዮችንም ስንመለከት የኬንያው ተመራጭ ፕሬዚዳንት ዊሊያም ሩቶ በዓለ ሲመት ዛሬ እየተከናወነ ይገኛል። ከዛ ባሻገር ግብፅ ሩብል የተሰኘው የሩሲያ ገንዘብ በሀገሪቱ ተቀባይነት እንዲኖረው ወስናለች። እነዚህን ጉዳዮች እንግዲህ በዛሬው ቆይታችን ወደ እናንተ የምናደርስ ይሆናል። አብራችሁን ነው ብልጽግና ፓርቲ ባካሄደው ጠቅላላ ጉባኤ ያስመረጣቸው የቁጥጥርና ኢንስፔክሽን ኮሚሽን አባላት ነፃና ፍትሐዊ በሆነ የሚስጥር ድምፅ አሰጣጥ ያልተመረጡ በመሆናቸው ፓርቲው በአራት ወራት ጊዜ ውስጥ አስቸኳይ ጠቅላላ ጉባኤ በመጥራት አዲስ ምርጫ እንዲያካሄድ የኢትዮጵያ ምርጫ ቦርድ አሳሰበ። የኢትዮጵያ ምርጫ ቦርድ መስከረም 2 ቀን 2015 ዓ.ም የብልጽግና ፓርቲ ጠቅላላ ጉባኤን አስመልክቶ የተለያዩ ውሳኔዎችን መወሰኑን አስታውቋል። በቦርዱ ሰብሳቢ ብርቱካን ሚደቅሳ ፊርማ የወጣው መግለጫ እንደሚያስታውቀው ብልጽግና ፓርቲ ከመጋቢት 2 ቀን እስከ መጋቢት 4 ቀን 2014 ዓ.ም ያደረገውን ጠቅላላ ጉባኤ ውሳኔዎች በመመርመር የማስተካከያ እርምጃ እንዲደረግባቸው ያላቸውን ጉዳዮች በዝርዝር አቅርቧል። ማስተካከያ እንዲደረግባቸው ካላቸው ጉዳዮች መካከል በፓርቲው ጉባኤ የተመረጡ የማዕከላዊ ኮሚቴ አባላት በወቅቱ የቦርዱ ታዛቢዎች መዝግበው ከያዟቸው ጋር ልዩነት ያለው በመሆኑ የማዕከላዊ ኮሚቴ አባላቱ የቦርዱ ታዛቢዎች በዝርዝር የያዙ ብቻ እንዲሆኑና ከዚህ ውጭ ያሉት ከማዕከላዊ ኮሚቴ አባልነት እንዲወጡ ወስኗል። እንዲሁም የፓርቲው የቁጥጥርና ኢንስፔክሽን አባላት ምርጫ በአዋጅ ቁጥር 1162 ዝባር 2011 አንቀጽ 74 ንዑስ አንቀጽ 3 መሰረት ግልጽ፣ ነፃና ፍትሐዊ በሆነ በሚስጥር ድምፅ ያልተመረጡ እንዲሁም በፓርቲው መተዳደሪያ ደንብ አንቀጽ 23 ንዑስ አንቀጽ 1 መሰረት ጠቅላላ ጉባኤው ድምፅ ሰጥቶ የመረጣቸው ሳይሆኑ ስም ዝርዝራቸው ለጉባኤው የተገለጹ መሆኑ ጠቅላላ ጉባኤውና በታዘቡት የቦርድ ታዛቢዎች ስለተረጋገጠ በአራት ወር ጊዜ ውስጥ አስቸኳይ ጠቅላላ ጉባኤ በመጥራት የቁጥጥርና ኢንስፔክሽን ኮሚሽን አባላት ምርጫ እንዲያደርግ ቦርዱ መወሰኑን አስታውቋል። ከፓርቲው መተዳደሪያ ደንብ ላይ እንዲስተካከሉ ያላቸውንም ጉዳዮች ቦርዱ ለፓርቲው አስታውቋል። መስተካከል አለባቸው በሚል የተገለጹትም የጉባኤ አዘጋጅ ኮሚቴ ሚና፣ አባላቱ የሚመረጡበት ኦዲትና የስራ ኃላፊነታቸውን የሚገልጽ ድንጋጌ በመተዳደሪያ ደንቡ ላይ ማስቀመጥ፣ የቁጥጥርና ኢንስፔክሽን አባላት ብዛት፣ ስብጥርና አመራር በተመለከተ ግልጽ ድንጋጌ ማስቀመጥ፣ እንዲሁም በጠቅላላ ጉባኤው ላይ የፓርቲውን ፕሬዚዳንትና ምክትል ፕሬዚዳንት አመራረጥን በተመለከተ እጩ የሆነ ሰው አስመራጭ እንዳይሆን ማድረግ ይኖርበታል የሚሉት ዋና ዋናዎቹ ናቸው ተብሏል። እንዲሁም የምርጫ ቦርድ የምርጫ ታዛቢዎች ሂደቱን እንዳይከታተለው የተደረገበት ሂደት በመኖሩ በቀጣይ እነዚህን ነገሮች ፓርቲው እንዲያስተካክል ምርጫ ቦርድ አሳስቧል። ኢትዮጵያን ለ27 ዓመታት የመራው ኢህአዴግ በ2010 በህዝብ በተነሳበት ተቃውሞ አዲስ ሊቀመንበር መምረጡን ተከትሎ ድርጅቱ ከስሞ ብልጽግና ፓርቲ ተፈጥሯል። ኢህአዴግ የአራት ግንባር ድርጅቶች በአጋርነት የሚመሩት ነው ቢባልም ህወሓት ፈላጭ ቆራጭ ሆኖ መቆየቱ የሚታወስ ነው። አዲሱ ሊቀመንበር ከአብዮታዊ ዲሞክራሲ አስተሳሰብ የተላቀቀ አዲስ ፓርቲ ለመመስረት ጥረት ሲያደርጉም ሂደቱን ህወሓት ሳይቀበለው በመቅረቱ በኢህአዴግ ስራ አስፈጻሚ ኮሚቴ የድምፅ አሰጣጥ ሂደት ላይም ተቃውሟል። ይሁን እንጂ የሶስቱ ግንባር ድርጅት አባላት በሙሉ ድምፅ በኢህአዴግ ምክር ቤት ህዳር 11 ቀን 2012 በማጽደቃቸው ግንባር ድርጅቶች በመዋሃድ ብልጽግና ፓርቲን መመስረታቸው የሚታወስ ነው። ህዳር 12 ቀን 2012 ዓ.ም የብልጽግና ፓርቲ አቅጣጫ የሚያመለክቱ መረጃዎች በፓርቲው በኩል እንዲወጣም ተደረገ። በኢህአዴግ ዘመን አጋር ድርጅት በሚል ይጠሩ የነበሩ ፓርቲዎችም የብልጽግና ፓርቲን መዋሃዳቸውን በማስታወቅ መግለጫ ወጡ። የህወሓትና የፌዴራል መንግስቱ ውዝግብና ጸብ እየተካረረ የመጣውም ከዚህ ጊዜ በኋላ ነው። ብልጽግና ፓርቲ ከተዋሃደ በኋላ የመጀመሪያውን ጠቅላላ ጉባኤ ባለፈው ዓመት መጋቢት መጀመሪያ ላይ በማካሄድ ዶክተር አብይ አህመድን ፕሬዚዳንት፣ አቶ ደመቀ መኮንንና አቶ አደም ፋርሃን ምክትል ፕሬዚዳንት በማድረግ መምረጡ ይታወሳል። ይህ ምርጫ በተደረገበት ወቅት ዶክተር አብይ አህመድ የፓርቲው ፕሬዚዳንት አስመራጭ ሆነው መድረኩን መምራታቸው በብዙዎች ዘንድ ግርምትን ፈጥሮ ነበር። ለፕሬዚዳንትነት የሚወዳደር ሰው እንዴት ራሱን አስመራጭ አድርጎ መድረኩን ይመራል? ምርጫው ፍትሐዊ ሊሆን አይችልም የሚሉ አስተያየቶችም ሲሰነዘሩ ቆይተዋል። በተለይ የፓርቲው የቀድሞ ስራ አስፈጻሚ ኮሚቴ አባል የነበሩት አቶ ዮሐንስ ቧያለው የምርጫ ሂደቱ ዲሞክራሲያዊ መንገድን ያልተከተለ ነው የሚል መግለጫ መስጠታቸው ይታወሳል።
ምናልባት አሁን ላይ የኢትዮጵያ ብሔራዊ ምርጫ ቦርድ የወሰዳቸው የማስተካከያ እርምጃዎችና የቀጣይ የመፍትሄ አቅጣጫዎች ከመዘግየቱ በስተቀር ተቋሙ ራሱን ገለልተኛ አድርጎ ለመምራት ጥሩ ጅምር ያሳየበት ነው የሚያስብል አካሄድ ስለመሆኑ አስተያየቶች እየተሰጡ ነው። ህወሓት በመቀሌ ከተማ ዛሬ መስከረም 3 ቀን 2015 ዓ.ም ተመረጠ ጠዋት መንግስት አዲስ የሰው አልባ አውሮፕላን ጥቃት ፈጽሞብኛል ሲል ከሰሰ። የህወሓት አመራሮች አስቸኳይና በጋራ ስምምነት ላይ የተመሰረተ ግጭት ለማቆም ዝግጁ መሆናቸውን ካስታወቁ ከሁለት ቀናት በኋላ ነው የሰው አልባ አውሮፕላን ወይም የድሮን ጥቃት ደረሰብን የሚል ስሞታ ያሰሙት። መንግስት ለቀረበበት የድሮን ጥቃት ክስ እስካሁን እየሰጠው ምላሽ የለም። በፌደራል መንግስቱና በትግራይ ክልሎች መካከል ሲደረግ የነበረው ጦርነት ከአምስት ወራት የተኩስ አቁም ስምምነት በኋላ አገርሽቶ 3 ሳምንታትን አስቆጥሯል። የትግራይ ከፍተኛ አመራር አቶ ጌታቸው ረዳ የድሮን ጥቃቱ ኢላማ ያደረገው የመቀሌ ዩኒቨርሲቲን አዲሃቂ ካምፓስ መሆኑን ዛሬ ማክሰኞ ጧት በትዊተር ገጻቸው ላይ አስፍረዋል። ረፈድ ካለም በኋላ የህወሓት ልሳን የሆነው የድምፅ ወያኔ የቴሌቪዥን ጣቢያ ማሰራጫ ስቱዲዮ እንዲሁ በድሮን መመታቱን አመራሮቹ ይፋ አድርገዋል። አቶ ጌታቸው በፌዴራል መንግስቱና በኤርትራ መንግስት በብዙ ግንባሮች የተከፈተው ከፍተኛ የማጥቃት ዘመቻ በመክሸፉ በሰላማዊ ዜጎችና በሲቪል ተቋማት ላይ ያነጣጠረ የበቀል እርምጃ ነው በማለት ተፈጸመ ያለውን የአየር ጥቃት ገልጿል። USAID ለኢትዮጵያ ሰብአዊ መብቶች ኮሚሽን 8 ተሽከርካሪዎችን አበረከተ። የአሜሪካ ተራድኦ ድርጅት USAID ለኢትዮጵያ ሰብአዊ መብቶች ኮሚሽን 8 ተሽከርካሪዎችን ነው ድጋፍ ያደረገው። በኢትዮጵያ የአሜሪካ አምባሳደር ትሬሲ አን የተሽከርካሪዎቹን ቁልፍ ለኮሚሽኑ ምክትል ዋና ኮሚሽነር ራኬም መለስ አስረክቧል። አምባሳደር ትሬሲ የሰብአዊ መብት ላይ የሚሰራው ስራ የኢትዮጵያን መጻኢ ዕድል የተሻለ ለማድረግ ወሳኝ መሆኑን በዚሁ ጊዜ ተናግረዋል። የአሜሪካ መንግስት በሰብአዊ መብቶች ዙሪያ ኮሚሽኑ የሚያከናውናቸውን ተግባራት መደገፉን አጠናክሮ እንደሚቀጥል ማረጋግጧል። ለድጋፍ እዚህ በመገኘቴ በጣም ደስተኛ ነኝ። ድጋፉ ኮሚሽኑ በቀጣይ የሚሰራቸውን ስራዎች ለማስፋት እድል ይፈጥራል የሚል እምነት አለኝ ሲሉም ተናግረዋል። በሰብአዊ መብት በኩል ተጠያቂነትን ማረጋገጥ ለአንድ ሀገር ዘላቂ ሰላም ቁልፍ ጉዳይ መሆኑንም አምባሳደሯ ተናግረዋል። ኢትዮጵያ ሰብአዊ መብቶች ኮሚሽን ተስፋ ሰጪ ጅምሮችን እያየንበት ነው ያሉት አምባሳደሯ ጅምሩ የበለጠ እንዲጠናከር አስፈላጊውን ሁሉ ድጋፍ እናደርጋለን ብለዋል። የኮሚሽኑ ምክትል ዋና ኮሚሽነር ራኬም መለሰ በበኩላቸው በመላ ሀገሪቷ የተለያዩ ሰብአዊ መብቶች ክትትልና ምርመራ በማድረግ ኮሚሽኑ በትኩረት እየሰራ መሆኑን ገልጸዋል። ተሽከርካሪዎቹ የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ስፍራዎች እየተንቀሳቀሰ ለሚሰራቸው የሰብአዊ መብት ጥሰት ጥናቶች እጅግ አስፈላጊ መሆናቸው ተጠቁሟል። ወደ ሌላ ጉዳያችን ስናመራ አዲሱ የኬንያ ተመራጭ ፕሬዝዳንት ዊሊያም ሩቶ በዓለ ሲመት በዛሬው ዕለት እየተካሄደ ነው። አዲሱ የኬንያ ተመራጭ ፕሬዝዳንት ዶክተር ዊሊያም ሩቶ በዓለ ሲመት በካሳራኒ ስታዲየም ነው እየተካሄደ የሚገኘው። አዲሱ ተመራጭ ፕሬዝዳንት ዶክተር ዊሊያም ሩቶ በዛሬው ዕለት በካሳራኒ ስታዲየም ቃለ መሐላ በመፈጸም አምስተኛው የኬንያ ፕሬዝዳንትነታቸውን ያውጃሉ ተብሎ ይጠበቃል። በዚሁ በዓለ ሲመት ላይ ለመገኘትም ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ማለዳ ናይሮቢ መግባታቸው ተዘግቧል። የሩሲያ የመገበያያ ገንዘብ ሩብል በግብጽ ተቀባይነት ካላቸው የመገበያያ ገንዘቦች ተርታ ሊመደብ እንደሆነ ተሰምቷል። አርቲ የሩሲያን የመንግስት መገናኛ ብዙሃን ወይም ሪያኖቮስቲን ጠቅሶ እንደዘገበው የግብጽ ውሳኔ ከሩሲያ የሚገኝ የቱሪዝም ገቢን ከማሳደር ጋር የተያያዘ እንደሆነ ነው የተጠቆመው። በፈረንጆቹ የክረምትና መኸር ወራት በግብጽ ከሚደረጉ የሆቴል ክፍልና የጉዞ አገልግሎት ሽያጮች እስከ 46 በመቶ የሚሆነው የሚገኘው ከሩሲያ ቱሪስቶች እንደሆነ ተጠቁሟል። በዩክሬን እየተደረገ ያለውን ጦርነት ተከትሎ ሩሲያ ዘርፈ ብዙ የሆነ ማዕቀብ የተጣለባት ሲሆን ሀገሪቷን በበኩሏ ማዕቀቡ የሚፈጥረውን የምንዛሬ ግሽበት ለመቋቋም ሩብልን ከወርቅ ጋር በማያያዝ ምንዛሬዋን ማጠናከሯ ይታወቃል። ግብጽ በሩሲያ ቱሪስቶች ተወዳጇ ከሚባሉት መዳረሻዎች አንዷ ናት ተብሏል። እንደ ፈረንጆቹ አቆጣጠር በ2015 የሩሲያ የመንገደኞች አውሮፕላን በግብጽ በሳይናይ በረሃ ጋይቶ 244 ሰዎች ማለቃቸው የሚታወስ ነው።
የተከበራችሁ የቡርካና ቲዩብ ቤተሰቦች ለዛሬ ወደ እናንተ ያደረስናቸው መረጃዎች እነዚህ ነበሩ። ስለ አደመጣችሁን እናመሰግናለን።